ሰላም ውድ ተመልካቾች እንዴት አላችሁ? ደህና ናችሁ ወይ? ኢትዮጵያን ኤርትራን በእያላችሁበት ዓለም ሁሉ ሰላምታ ይድረሳችሁ። ነው ለነገሩ በአሁን ሰዓት ኢትዮጵያ ውስጥ ለማግኘት ትንሽ አስቸጋሪ ስለሆነ እንደውም ቸርች አንድ ሰው ሲከፍት ዋው በጣም ያስደስታል። ወደ ጭስ አልባው ኢንዱስትሪ ተቀላቀለ። አዲስ የቢዝነስ ሐሳብ ይዞ ለማውና ብዙ መድከም ስለማይፈልግ ወጣቱ አሁን ቶሎ ቸርች ከፍቶ ነው ይገኝ ይያለ ቶሎ ወደ ሽቀላው ይገባል ይሏል። ግን አሁን አየሩን ስታየው በኢትዮጵያ ምድር ላይ ትልቁ ቅባት ያለው ደብረ ዘይት ነው። በዛንም የሚቀቡት እንደውም ከሃይቁ ንፍሮ ይዘውታሉ ምናምን ይባል ጣም አስፈሪ ነገሮች ሁሉ ምትሰማው ደብረ ዘይት ነው። ይሄ ደግሞ የሆነው በምክንያት ነው። የመላኩ የእጁ አሻራ ልብሱ ላይ ቀረ የሚል ነገር ሰማው። ይሄ ነገር እውነት ነው? በምን አጋጣሚ ተፈጠረ? እንዴት ተፈጠረ? ጀመር እንዴት መላኩ መጥቶ እጁ ጫነና ጸለየለት? ያ which means ግን እዚህ ላይ መደንብ አጥርተን ያየው መላኩ በስም የሚገለጽ ነው ማለት ነው። እሱኛው ነው እንጂ ለኔ አይቻለሁ። አኔ ኮሙኒኬት አደርጋለሁ። በዚህ አጋጣሚ እነዚህ ነገሮች ዶክመንት ማግኘት ይችላልው? ፈተና ተቀይሮልኝ አቃል ግብያል ማለት እንዴት ተቀይሮልኝ? ሰማለስ እግዚአብሔር እንደዚህ አለ። እኔ እሰራልሃለሁ። ከዚህ ከብልጽግና ጋር በተለይም አሁን ለጠቅላይ ሚኒስትራችን ዶክተር አብይ አህመድ ከሚመሩት ብልጽግና ፓርቲ ጋር በተያያዘ በአንድ ሚዲያ ላይ ወጣ እኔ ነኝ ስሙን ያወጣላችሁ የሚል ነገር አሳባን ስታልና ምን ማለት ነው? እንዳልከው ይሄ ኃይል ለመቀበል ለምን ቢባል መጽሐፍ ቅዱሳችን ሁሉ የተሞላው በሚራክሎች ነው። እኔ እንዲህ ነው ማምነው፣ ሰው በትጋቱ አይደለም ይባረከው ወይም በልፋቱ አይደለም ይባረከው ብዬ አምናለሁ። አሁን በእኛ ህይወት የተገለጠው በጣም ጥቂቷ ነገር ነች። ነብይ ነኝ ሲል የነበሩ ወይም በነቢያት ዓለም ሲል እኔ አገልጋይ በሉኝ ከነብይነት ወደ አገልጋይነት አንድ ጊዜ ጦርነቱ ከተጀመረ በኋላ የተደበቁ የህወሓት አመራሮችን ያወቀና ያገኘ የ10 ሚሊዮን ብር ሽልማት ይሰጣል የሚል ማስታወቂያ ተናግሮ ነበር። አንተ ደግሞ የ10 ሚሊዮን ይገባኛ ደግሞ የመጀመሪያ ያሉበትን በትንቢት ዓለም የተናገርኩት ብለህ ትናገራለህ አሉኝና ካርታ አስቀምጠህልኝ ወይ የሆነ ባንዲራ ነግረኸኝ እሱኛውን ባንዲራ አይቼው ድምፆችን ሰማለሁ።